መኮንኖቹ በምስራቅ ኢትዮጵያ የሶማሌ ወረራ ብሎም በሰሜን ኢትዮጵያ የግዛት አንድነት የማስጠበቅ ተጋድሎ ውጤታማ ግዳጆች የፈጸሙና ሀገራቸውን በተለያዩ ሀላፊነቶች ያገለገሉ የሀገር ባለውለታዎች ናቸው በየዘመኑ ከጠላት ጋር ይወግኑ የነበሩ ካህዲዎች ነበሩ ያሉት መኮንኖቹ ጥቅም 24 ቀን 2013 ዓ ም አሸባሪ ህይወት በሰራዊቱ የሰሜን እዝ ላይ የፈጸመው ጭካኔ ግን በኢትዮጵያ ታሪክ ታይቶም ተሰምቶም አያውቅም ብለዋል ድርጊቱ ወደር የማይገኝለት የካዲዎች ያረመኔነት መገለጫ እንደሆነ ገልጸው ኢትዮጵያውያን ካዲዎችን ግንባር ድረስ ከመዋጋት በተጨማሪ ሰርጎ በመግባት የአሸባሪውን ተሊኮ የሚያስፈጽሙ ተላላኪዎችን ተደራጅተው መመከት አለባቸው ብለዋል ኢትዮጵያን ለማፍረስ በግልጽ እየተንቀሳቀሰ የሚገኘው የሕይዋት ወራሪ ኃይል ለትግራይም ሆነ ለማንኛውም ህዝብ የማይጠቅም ከሃዲ ቡድን መሆኑንም ከፍተኛ መኮንኖቹ ጠቅሰዋል የእነሱ ተባባሪ የሆኑት ጭምር በዚህ ሁኔታ በአስቸኳይ እርምጃ ሊወሰድ ይገባል ምክንያቱም ወደኋላ ሊባል የሚችል ነገር አይደለም እርምጃ ካልተወሰደ ምንም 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 መፍትሄ ይኖረዋል ብዬ እኔ አላስብም አሁን ደሴ ላይ የምናየውን ነገር የማይደረግበት ምክንያት አሁን ደሴ ላይም የተደረገው ምንድን ነው ሰላሳ ዓመት አርባ ዓመት አብረው የኖሩ የተጋቡ የተዋለዱ ጎሌታዎች የሆኑ አብረው አፈር የፈጩ የተጫወቱ ትምህርት ቤት የተማሩ ናቸው ሰራዊትናችንን ከጀርባ ወኩት አስበው እንግዲህ ከዚህ የበለጠ ክፋት አለ በዚሁም ላይ ደግሞ አሁን ህዝቡ ወደ ግንባር መዝመት አለበት ግንባር ሲዘምት አቅም ያለው የሚችል መሆን አለበት ትግራውያን የህዋት ጥፋት ከህዋት ጋር ባለው የትቅፍቅፍ መንገድ የሚያዋጣው ማአት መጠበቅ ወይም የህዋትን ውድቀቱን ማፋጠን የኢትዮጵያ ወገንተኝነቱን መግለጽ አማራጭ የሌለው ይሆናል ከውያኔ ጋር ከሆነ ከሚደርስበት ማአት ጋር አብሮ ከመቀጣት ይልቅ ቀድሞም ኢትዮጵያዊ ነው በኢትዮጵያዊነቱ ከኢትዮጵያ ጋር የሚሆንበትንና አማራጩን ይዞ እነኝህን ባንዳ ወንበዴ መፋለም ያለበት ነው የሚመስለኝ በቅርቡ የታወጀው የአስቸኳይ ጊዜ አዋጅ ኢትዮጵያ የአጋጠማትን የህሉና አደጋ ለመቀልበስ ወሳኝ እንደሆነም አብራርቷል በዋጁ ከጥፋት ቡድኑ ጋር በግልጽና በስውር የሚሰሩ በአንዳዎችን እየመረመረ እርምጃ የሚወሰድበት እድል የምሰጥ በመሆኑ አፋጣኝ ውሳኔዎችን በማራመድ ግዳጁን ለማፋጠን እንደሚያስችለውም ተናግረዋል አስቸኳይ ካለ አስቸኳይነቱ ምንድን ነው ውሳኔ ለመስጠት አንድን ነገር በአፋጣኝ ወስኖ እርምጃ ለመውሰድ የሚያስችል በመሆኑ ነው ፍርድ ቤት ቢሄድ ወደ ፍርድ ቤት ቢመራ ማስረጃ ምን ሲባል ይጓተታል የዛን ጊዜ ጦሩ ላይ የሚደርሰው ከባድ ጉዳት ቅድም ባልናቸው ነገሮች ውስጥ አድርባዎች በተሰገሰጉ ሰዎች ሊጠቃ ይችላል እና እርምጃ ቶሎ ቶሎ ከተወሰደ ጥቃት ይቆማል ስለዚህ አዋጁን በተመለከተ በዚህ አይነት መሰራት አለበት ላለሁ የአስቸኳይ ጊዜ አዋጁ ከመዘጌቱ በስተቀር እጅግ አስፈላጊ ነው የጊዜ አዋጅ ፍርድ ቤት ወስዶ ከማስወሰን ይልቅ በራሱ ጊዜ አጣርቶ ውሳኔ የሚሰጥበት ሰርገው ገበችን የሚመነጥርበት በየቤቱ የሚመረምርበትን እነኚህ ነገሮች ካሉ ውጊያው ይሰምራል ውጊያው ደግሞ በአስቸኳይ ሊቀጥል የሚችልበት መንገድ መፈጠር ያለበት ይመስለኛል